ሰላም ተመልካቾቻችን የአማራ ክልል ገቢዎች ቢሮ ከአማራ ሚዲያ ኮርፖሬሽን ጋር በትብብር ዘወትር እሁድ አምስት ሰዓት ተኩል እንዲሁም ደግሞ ሰኞ ከረፋዱ ሁለት ሰዓት ተኩል ምሽት ላይ ደግሞ አራት ሰዓት ከሰላሳ ላይ ወደ እናንተ የሚቀርበው ዝግጅታችንን ጀምረናል ገቢያችን መሰናዶ ተጀምሯል በዛሬው የገቢያችን መሰናዶ እንግዲህ አጫጭር የገቢ ግብር መረጃዎችን ወደ እናንተ አድርሰን ቁርጥ ግብር ምንድን ነው ስንል ደግሞ ዛሬ እንነግራችኋለን ዝግጅታችን አሁንም ይቀጥላል እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሆኖ በቅድሚያም ወደ መረጃው እንለፍ ጤና ተመልካቾቻችን አጫጭር የታክስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል በቀዳሚነት ወደምንመለከተው መረጃችን እናልፋለን የባህር ዳር ከተማ አስተዳደር ገቢዎች መምሪያ ከ36 ቢሊየን ብር በላይ ገቢ መሰብሰቡን አስታወቀ የመምሪያ ኃላፊው አቶ ሙሉ አለም ተፈራ እንደገለጹት መምሪያው በበጀት አመቱ ከመደበኛና ና ከከተማ አገልግሎት ገቢ በድምሩ ከ43 ቢሊየን ብር በላይ ለመሰብሰብ አቅዶ እስከ ግንቦት 25 ቀን 2015 ዓ ም ድረስ ከመደበኛ ዋና ከከተማ አገልግሎት ገቢ ከ36 ቢሊየን ብር በላይ መሰብሰቡን አሳውቀዋል ኃላፊው አያይዘውም የመደበኛ ቁርጥ ግብር ጥናቱም በባህርዳር ከተማ በስድስቱም ክፍለ ከተሞች በጥሩ ሁኔታ እየተከናወነ መሆኑን ገልጸው ሁሉም የንግዱ ማህበረሰብ ና የከተማዋ ነዋሪ ለቁርጥ ግብር ጥናቱ ተግባራዊነት የበኩሉን ተሳትፎ እንዲያደርግ አሳስበዋል የአማራ ክልል ገቢዎች ቢሮና የባህርዳር ዩኒቨርሲቲ በትብብር ለመስራት የመግቢያቢያ ሰነድ ተፈራረሙ የባህርዳር ዩኒቨርሲቲ የተመሰረተበትን 6ሰ ዓመት ምክንያት በማድረግ ከአጋሮቹ ጋር በጋራ ለመስራት የመግቢያቢያ ሰነድ መፈራረም ስነስርዓት አዘጋጅቷል በስነስርዓቱ ላይ የአማራ ክልል ገቢዎች ቢሮ ኃላፊ ዶክተር ጸጋ ጥበቡ ቢሮው ከዩኒቨርሲቲው ጋር በጥናትና ምርምር በስልጠና አቅም ግንባታና የትምህርት ድል በቴክኖሎጂ ሽግግርና የሲስተም ማበልጸግ በግብአት ድጋፍና ሌሎች ተግባራት በትብብር ለመስራት ስርዓት መስማማታቸውን ገልጸው ዋናው ነገር መስማማቱ ሳይሆን መተግበሩ ነው ብለዋል የባርዳ ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኘ በበኩላቸው የአሁኑ ስምምነት አዲስ አጋርነትን ለመመስረት ሳይሆን የቆየውን አጋርነት ለማደስ እንደሆነ በመግለጽ ስምምነቱ የመግባባት ሳይሆን የትግበራ ነው ብለዋል የቁርጥ ግብር ጥናቱ የጎንደር ከተማን የቀጣ የመልማት ጥያቄ እንደሚፈታ የጎንደር ከተማ አስተዳደር ገቢዎች መምሪያ ኃላፊ ወይዘሮ ሙልቀን ብርሃን ተናገሩ የጎንደር ከተማ አስተዳደር ገቢዎች መምሪያ የበጀት አመቱን መደበኛ ቁርጥ ግብር ጥናት እያካሄደ ይገኛል ጥናቱን አስመልክተው መልእክት ያስተላለፉት ኃላፊዋ በ2015 የግብር ዘመን በጎንደር ከተማ የሚገኙ የደረጃ ሀሌታ ውሃ ደረጃ ለና ደረጃ ሀመር ውሃ የኪራይ ገቢ ግብር ከፋዮችንና የስራ ግብር ከፋዮችን የመደበኛ ቁርጥ ግብር ጥናት ማጥናት መ መጀመራቸውን አስታውቋል የጥናት ዋነኛ ዓላማው የወቅቱን የገበያ ዋጋ መሰረት ያደረገ የቀን ገቢ ጥናት በማጥናት በገቢ አሰባሰብ ስርዓቱ የሚታየውን የፍትሐዊነት ችግር መፍታት በህገ ወጥ መንገድ የሚንቀሳቀሱ ታክስ ከፋዮችን ወደ ህጋዊነት ማምጣት እንዲሁም የከተማችን ኢኮኖሚ የሚያመነጨውን ገበያ ማወጡ በመሰብሰብ የከተማችን ብሎም የክላችን የገቢ አቅም በማሳደግ የራሳችንን ወጪ በራሳችን ገቢ መሸፈን ወደ ምንችልበት ደረጃ ማሳደግ ነው ብለዋል ጥናቱ የጎንደር ከተማን የቀጣይ የመልማትና የመልካም አስተዳደር ጥያቄዎች መመለስ የሚያስችለን ዋነኛው የገቢ ምንጭ በመሆኑ ለስኬታ ማናቱ ሁሉም አካላት ኃላፊነታቸው እንዲወጡ ኃላፊዋ ጥሪ አቅርበዋል መረጃውን ከአማራ ክልል ገቢዎች ድረገጽ አግኝተነዋል ከመረጃዎቹ ጋር ስማይላ ምን ነበርኩ የገቢያችን መሰናዶ ጋር መልካም ቆይታ ተመልካቾቻችን ከመረጃው ተመልሰናል በዛሬው መሰናዷችን እንግዲህ ስለ ቁርጥ ግብር እናወራለን ቁርጥ ግብር ምንድን ነው ስንል ጠይቀናል በክልሉ የቁርጥ ግብር ጥናት ከተካሄደ አምስት አመት ሞልቶታል በየ አምስት አመት እንግዲህ ጥናት ይካሄዳል በዚህ አመት ደግሞ እንግዲህ የተካሄደው ጥናት ተግባራዊ ይሆናል ተብሎ ይጠበቃል ስለዚህ ቁርጥ ግብር ምንድን ነው እነማን ይከፍላሉ የሚለውን ደግሞ ከዚህ በመቀጠል እናቀርብላችኋለን እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር ሁኑ የክልሉን የኢኮኖሚ እድገት ከደረሰበት ደረጃ ጋር የተጣጣመና የኢኮኖሚውን እድገት የሚያግዙ ዘመናዊ ቀላልና ቀልጣፋ የግብር ስርዓት በመዘርጋት የግብር አከፋፈል ስርዓቱ ፍትሐዊነት ያለው እንዲሆንና ግብር የማይከፍሉ ነጋዴዎች ወደ ግብር መረቡ እንዲገቡ በማድረግ የክልሉ ገቢ እንዲጨምርና የህዝቡን የመልማት ጥያቄዎችን ለመመለስ ስራዎች እየተሰሩ ነው ለመሆኑ ገቢ ግብር ማለት ምን ማለት ነው ገቢ ማለት በአማራ ብሔራዊ ክልል መንግስት የገቢ ግብር አዋጅ 2428 መሰረት ገቢ ማለት በመደበኛም ይሁን መደበኛ ባልሆነ መልኩ የሚገኝ የኢኮኖሚ ጥቅም ማለት ነው በግብር አንጻር ትርጉም ሲሰጠው ማለት ነው በመደበኛም ሊሆን ይችላል በመደበኛ ሲባል በንግድ ስራ ሊሆን ይችላል በመደበኛ በቋሚነት የኪራይ ጥቅም ሊሆን ይችላል የቅጥር ጥቅም ሊሆን ይችላል መደበኛ በሆነም መደበኛ ባልሆንም በቋሚነት በማይሰራ ግን አልፎ አልፎ በሚገኝም ገቢ ላይ ያው የኢኮኖሚ ጥቅም ከመሆኑ አኳያ ግብር ይከፈልበታል ስለዚህ ገቢ ማለት በመደበኛም ሆነ መደበኛ ባልሆነ መልኩ የሚገኝ የኢኮኖሚ ጥቅም ገቢ ይባላል በግብር ትርጉም ማለት ነው እዚህ ላይ ተነስተን ግብር ለመጣል ያው ይሄ ጥቅም ወይም ገቢ የኢኮኖሚ ጥቅም በጥሬ ገንዘብ ሊገኝ ይችላል በአይነትም ሊገኝ ይችላል በጥሬ ገንዘብ ስለተገኘ ብቻ ግብር የሚከፈልበት በመደበኛ በአይነት ስለተገኘ ደግሞ የማይከፈልበት ሳይሆን በጥሬ ገንዘብም ይከፈል በአይነትም ይሰጥ ያ ጥቅም የኢኮኖሚ ጥቅም እስከሆነ ድረስ ግብር እንደሚከፈልበት የገቢ ግብር አዋጃችን ይደነግጋል ማለት ነው አድማጭ ተመለካቾቻችን ግንዛቤ ማዝ ያለባቸው ግብር አስገቢ መስሪያ ቤቱ ግብር የሚያስከፍለው ገቢ ካያገኙ የህብረተሰብ ክፍሎች ነው ገቢ የሚያገኙ ህብረተሰብ ክፍሎች መደበኛ በሆነም ሊሆን ይችላል መደበኛ ባልሆነ ገቢ ሊያገኙ ይችላሉ ያ የሚያገኙት የመደበኛም ሆነ መደበኛ ባልሆነ የንግድ እንቅስቃሴ ውስጥ የሚያገኙት ገቢ በጥሬ ገንዘብም ተከፈላቸው በአይነትም ተከፈላቸው ግብር መክፈል ግዴታ ይጥላል ማለት ነው አዋጃችን ስለዚህ ዜጎች ይሄን አቀው ገቢ ባገኙት ገቢ ልክ ማለትም በኢኮኖሚስ ባለፈ ገቢ እሱ ላይ ግብር እንደሚከፈልበት ግንዛቤ ሊያዝበት ይገባል ማለት ነው በክልሉ ከአራት መቶ ሺህ በላይ ነጋዴዎች በተለያዩ ግብር የመክፈል ደረጃ ውስጥ በመሆን የሚከፍሉ ግብር ከፋዮች አሉ እኒህና አዲስ ወደ ግብር መረቡ የሚገቡ ነጋዴዎችን ትክክለኛውን ግብር እንዲከፍሉ ለማድረግ ከተጠና አምስት አመት የሆነውን የደረጃ ሀሌታዋ ግብር ከፋዮች የቁርጥ ግብር ጥናት በማጥናት ወደ ትግበራ ገብቷል በክልላችን አሁን ላይ በሚካሄደው ለአምስተኛ ጊዜ በሚካሄደው የቁርጥ ግብር ጥናት የምናጠናቸው የደረጃ ሀሌታዋ ለሀመር ውሃ ግብር ከፋዮች የኪራይ ግብር ከፋዮችን ነው በተጨማሪም በድርጅቶች ማለትም ሰው ሰራሽ ማንነት ያላቸው ሀላፊነታቸው የተወሰነ የግል ማህበር ሽርክና ማህበር አክሲዮን ድርጅቶችን ሁሉ እናጠናል በክልላችን በንግድ ስራ ላይ የተሰማሩ የደረጃ ሀ ለሀመር ሀ ከ400 በላይ ግብር ከፋዮች አሉን በኪራይ ግብር ከፋይነት አይነት ከ በላይ ኪራይ ግብር ከፋዮች አሉን እነሱን ተደራሽ እናረጋለን በተጨማሪም ዘንድሮ በአምስተኛው በሚካሄደው የቁርጥ ግብር ጥናት ላይ ተጨማሪ ያደረግነው ነው ምንድ ነው ተቋማት ወይም ድርጅቶች ላይ ያሉ ተቀጣሪ ሰራተኞች ይህ ለሁለት አላማ መረጃውን እንሰበስባለን ልክ ደረጃ ለን ሀምርሃና የኪራይ ግብር ከፋዮችን መረጃ እንደምንሰበስበው ሁሉ ድርጅቶች ላይ ያሉ ተቀጣሪ በስም እና በደሞዝ መጠናቸው እንቀበላለን ሁለት አላማዎች አሉት አንደኛው በነዚህ ድርጅቶች ስር ተቀጥሮ የሚሰሩ ሰራተኞች ስራ ግብሩ ለክልሉ በአግባቡ እየከፈሉ ነው አይደለም የሚለው እናረጋግጣለን ሁለተኛ ከፌዴራል መንግስቱ የምናገኘው የጋራ ገቢ አለ አንዱ የጋራ ገቢ መሰረት የሚያረገው የሰራተኛ ደሞወዝ ወጪ ነው ስለዚህ በድርጅቶች ተቀጥሮ የሚሰሩ ሰራተኞች የደሞዝ መጠናቸውን መሰረት ስለሚያደረግ የጋራ ገቢ ክፍፍሉ እሱን መረጃ እንሰበስባለን ማለት ነው ስለዚህ በዚህ በቁርጥ ግብር ጥናቱ እነዚህን ሶስት አካላትን እናገኛለን ማለት ነው አንደኛው የንግዱ ማህበረሰብ ሁለተኛው አካራዮች ሶስተኛው ድርጅቶችን መረጃ እንሰበስባለን ማለት ነው ግብር ከፋዮች ትክክለኛ ግብር እንዲከፍሉ ለማድረግ የሽያጭና የወጪ ሂሳብ መዝገብ የመያዝ ልምድ መኖር ለቁርጥ ግብር አጣጣል ፍትሐዊነት ይረዳል በገቢ ግብር አዋጁም የግብር አወሳሰንና ከፋፈል ስርአት ተዘርግቷል የገቢ ግብር አዋጃችን አሁንም 2 48 እንደሚደነግገው ግብር ከፋዮች ግብር የሚከፈልባቸው ወይም የሚወሰንባቸው ዘዴዎች አሉ ሶስት አይነት የግብር አወሳሰንና አከፋፈል ስርዓቶች አሉ በግብር አዋጃችን ማለት ነው አንደኛውና ዋናው የሚመከረውም በሂሳብ መዝገብ ነው ግብር ከፋዮች በቀኑ ወይም በወሩ ወይም በሩ አመቱ ወይም በስድስት ወሩ ወይም በአመት ያረጉትን ሽያጭ እና ግዢ ላይ ተመስርተው እሱን ገቢያቸውን ወጫቸውን በደረሰ ላይ ተመስርተው ትርፍና ኪሳራቸውን በማሳወቅ የግብር ግዴታቸውን የሚወጡበት አንዱ የግብር አወሳሰን ስልት ነው በዋናነት የሚመከረው ከቻሉ ሁሉም ግብር ከፋዮቻችን ደረጃ ሀሌቷም ለም ሀምርም ይሳምዝ ብይዙ ይመከራል በዋናነት በግብር ህጋችን አስገዳጅ አድርጎ ያስቀመጠው ለደረጃ ሀሌቷና ደረጃ ለግብር ከፋዮች ነው እና አንደኛው የግብር አወሳሰን ስልታችን ግብር ከፋዮቻችን ንግዱ ማህበረሰብ በአመቱ ውስጥ ያከናውነውን ሽያጭ በአመቱ ውስጥ ያን ገቢ ወይም ሽያጭ ሲያከናውን ያወጣቸውን ወጪዎች በደረሰ ላይ ተመስርቶ የግብር ልኩን ራሱ ወስኖ እንዲከፍል የሚያስገድድ የህግ ስርዓት አለ ሁለተኛው ሂሳብ መዝገብ ለማያቀርቡ ወይም ሂሳብ መዝገብም አቅርበው የግብር ልካቸው ትክክል ካልሆነ ሁለተኛው አማራጭ የምንጠቀመው ሶስተኛ ወገን መረጃ የምንለው አለ የግብር የሶስተኛ ወገን ግብይት መረጃ ምንለው ምንድነው ስለዛ ግብር ከፋይ ከተቋማት ወይም ከገቢ አስገቢ መስሪያ ቤቱ እና ከግብር ከፋዩ መካከል የሚገኙ እቃ አገልግሎት የሸጠላቸው እነዚህ ተቋማት ወይም ግለሰቦች ስለዛ ግብር ከፋይ መረጃ ገቢ ተቋሙ ሰብስቦ በዛ ግብር ከፋይ ላይ የሚወስነው የግብር አወሳሰን ስልት ነው ይሄም በተጨባጭ መረጃ ልክ እንደ ሂሳብ መዝገቡ በሰነድ ላይ የተመሰረተ ስለሆነ ግብር አስገቢ መስሪያ ቤቱና ግብር ከፋዩን የማግባባት እድሉ ከፍተኛ ነው ተብሎ ይታመላል ስለዚህ ግብር ከፋዮቻችን በተቻለ መጠን የምንመክረው ሂሳብ መዝገብ እንዲይዙ ሂሳብ መዝገብ የማይዙ ከሆነ ስለ ግብር ከፋዮቹ ግብር አስገቢ መስሪያ ቤቱ የሚያገኛቸውን ከሶስተኛ ወገን ማለትም ከግብር ከፋዩ ና ከግብር አስገቢ መስሪያ ቤት ውጭ ያለ ሶስተኛ አካል ሰብስቦ በግብር ከፋዮች ላይ የግብር እና ታክስ ውሳኔ የሚያሳርፍ ይሆናል ማለት ነው ሶስተኛው የግብር አወሳሰን ስልታችን የቁርጥ ግብር ወይም የቀን ገቢ ግምት ይባላል ያው ከስሙ እንደምንረዳው ግምት ነው በቀን ስንት ይሸጣል ያው አሁንም አድማጭ ተማልካቾቻችን በተለይ ንግዱ ማህበረሰብ አሁን ላይ የቁርጥ ግብር ጥናት ስለምንጀምር እዚህ ላይ ሰፋ አድርገን መነጋገር አለብን ያው ከስሙ ስን የቀን ገቢ ግምት ወይም የቀን ሽያጭ ማለት ምን ማለት ነው ወይም ገቢ ወይም የቀን ሽያጭ ማለት ምንድን ነው የሚለውን ግልጽ ማድረግ ይጠበቅብናል። የቀን ሽያጭ ማለት አንድ ግብር ከፋይ የእቃ ወይም አገልግሎት ሽያጭ ያደርጋል በቀን ውስጥ በአጠቃላይ የሸጠው እቃ ወይም አገልግሎት ማለት ነው ላምነት ወይም ለምሳሌ አንድ በሸጣ ንግድ ስራ ውስጥ የተሰማራ ግብር ከፋይ በቀን ስንት ሽጣል ተብሎ የቀን ገቢ ገማሽ ኮሚቴ አባላት ወደ ንግዱ ማህበረሰብ ሲመጡ የሚሰጣቸው መረጃዎች የቀን ሽያጭ ነው ያ ማለትም ትርፍን ሳይሆን ሽያጭ ለምሳሌ ያሸቀጣ አሸቀጥ ግብር ከፋይ በቀን ለምሳሌ ስኳር ስንት ኪሎ ትሸጣለ አንድ ኪሎ ሁለት ኪሎ ሶስት ኪሎ እሱን ነው የሚነግረን አንድ ኪሎ ሸጥኳል ለምሳሌ አንድ ኪሎ ዋጋው ዛሬ ላይ መቶ ብር ከሆነ የአንድ ዋጋ የአንድ ኪሎ ግራም ዋጋ መቶ ብር ስንት ኪሎ ሽጠት ውላለ ሶስት ከሸጠ ሶስት አራት ከሸጠ አራት ትክክለኛውን ሽያጭ መጠኑን ማለት ነው የልብስ ሳሙና የሚሸጥ ከሆነ የልብስ ሳሙና አንዱ ስንት ነው ስልሳ ብር ከሆነ አንዱ ዋጋ ስልሳ ብር ስንት ሽጠት ውላለ ሶስት አራት እሷን ነው የሚነግረን ማካሮኒ የሚሸጥ ከሆነ ማካሮኒ ስንት ኪሎ ሽጠት ውላለ ማካሮኒ ኪሎ ሸጣለሁ አንዷ ኪሎ ስንት ናት ብሎ ይጠይቁታል ቀንገቢ ግማሽ ሚት ዘጠና ብር ሰማኒያ ብር መቶ ብርም ከሆነ እሷን መጠን ይነግረናል ፓስታ ስንት ነው ምሸጥ ፓስታ በብዛት ሶስት አራት አምስት ሸጣለሁ ያንዱ ዋጋ ስንት ናት ስልሳ ብር ነው 55 አምስት ነው ሰባ ብር ነው እሷን መረጃዎች ነው የሚሰበሰቡት እዚህ ላይ የቀን ሽያጭ ሲባል ጠቅላለ በቀኑ ሽጦት የሚውል ልክ እንደዚህ እንደ እንደቀስኳቸው እንደጠቀስኳቸው እቃዎችን ዘርዝሮ መረጃ ይሰጠናል በዛ ላይ ትክክለኛውን ዛሬ ላይ የሚያጠኑትም ቀንገቢ ገማሽ ኮሚቴ አባላትም ያውቁታል አብሮ ነዋሪ ስለሆኑ ግብር ከፋዩን በትክክል ስለ ሽያጩ ዋጋውንም መጠኑንም መረጃ መስጠት አለበት ማለት ነው ከስሙ እንደምንረዳው ግምት ስለሆነ ግምት ደግሞ በቀንገቢ ገማሽ ኮሚቴ አባላት ብቻ ከሚገመት ግብር ከፋውም ሊያግዘን ይገባል ይሄ ሲባል የተጋነነ ሽያጭን መስጠት የለበትም። አንዳንድ ግብር ከፋዎቻችን በስጠት በመደናገጥ መረጃን አሳስቶ የመስጠት ነገር ስላለ እሱ ላይም ተጠንቅቀው ደግሞም ሳያኮስሱ በጣም ዝቅ ሳያደረጉ ሀቁን ብቻ ትክክለኛውን ሽያጭ ነው። መናገር አለባቸው መረጃ መስጠታቸው ለግብር አስገቢው ሲገምት ከስሙ እንደተረዳ ነው ግምት ስለሆነ በግብር ከፋ የሚሰጠን ግምትና የእኛ ግምት አማካዩ ተወስዶ ነው ግብር ኋላ ላይ የሚጣለው እንጂ የተጣራ ትርፍ በሚል አይደለም ሽያጭ መጠኑ ነው የተጠቃለለ በቀኑ የሸጠው እቃ ወይም አገልግሎት ለምሳሌ አገልግሎት ዘርፍ ለመስነት አንድ ፀጉር ቤት ላይ ሄደን የእኛ ቀን ገቢ ግማሽ ኮሚቴ አባላት ወደ ተቋሙ ወደዛ ድርጅት ወደ ጸጉር ቤቱ ሲሄዱ ስንት ሰው ጸጉር አስተካክለ ተውላለ አስር ሰው አምስት ሰው ሀያ ሰው አንድ ይሄን መረጃ ይሰጣል ሁለት ለአንድ ሰው ጸጉር ስንት ነው የምታስቆርጥ እነዚህ መረጃዎች ነው የሚሰጣል ዘን በዛ መሰረት ትክክለኛውን መረጃ መስጠት ሀላፊነት አለበት አንድ ግብር ህጉ ያስገድደዋል መረጃ እንዲሰጥ መረጃ ለመስጠት ገቢ ተቋሙ ብቻውን ማለት ነው ገምቶ ግምስ ስለሆነ ከግብር ከፋዩም እናምነዋለን ከእኛም ተቋም የሚሄዱት ገቢ ግማሽ ኮሚቴ በጋራ ሆኖ የዛን አማካይ ለማውጣት ያመቻል ያልበለዛ ግን መረጃ ለመስጠት ፈቃደኛ ካልሆነ ዘግቶ የሚጠፋ ከሆነ ወይም እቃ የሚያሸሽ ከሆነ ገቢ ተቋሙ ቋሚ ስራው ይሄ ስለሆነ ባለው መረጃ ወስኖ ኋላ ለከፍተኛ ቅሬታና ጫጫታ ይፈጥራል ስለዚህ ግብር ከፋያችን እስካሁንም ጥሩ ባህሪ ነው የሚያሳየን መረጃ መስጠት ላይ መሰረታዊ ችግር የለም ተባባሪነቱ መቀጠል አለበት ከማንም በላይ የሚጠቀሙ ማነው ንግዱ ማህበረሰብ ነው መረጃ በትክክል መስጠቱ መተባበሩ የሚጠቅመን የሚጠቅመው ግብር ከፋዩን እንጂ ማንም እንዳልሆነ መረዳት አለብን ሽያጭ ነው የምንዘው እንጂ አንድ ግብር ከፋይ በቀን እነዚህ እነዚህ እቃዎችን ቅ በምሳሌ ባስቀመጥኩት መሰረት የሚሰጠንን ሽያጭ መጠን እና ኋላም ላይ የቀን ገቢ ገማች የሚያስቀምጠው የእለት ሽያጭ ብሎ የሚያስቀምጠው ሽያጭ እንጂ ትርፍ አይደለም ትርፍ ማለት ራሱን የቻለ ስርዓት አለው ምንድነው ይህ ቀን ሽያጭ ከተወጣ በኋላ የቀን ሽያጩ ሲባዛ በንግድ ዘርፉ የሚሰጡ በመንግስት የተተመን የስራ ቀናት አለ ለምሳሌ ለምሳሌ እንውሰድና በሸቀጣሸቀጥ አብዛኛው ግብር ከፋችን በሸቀጣሸቀጥ ንግድ ስራ ውስጥ የተሰማራ ስለሆነ ሸቀጣሸቀጥ ንግድ ስራ ላይ ግብሩን ለማስላት ማለት ነው ግብሩ እንዴት ይሰላል የሚለው የቁርጥ ግብር ከፋዮቻችን በዚሁ አድማጭ ተመልካቾቻችን ግልጽ እንዲሆኑ ለምሳሌ በሸቀጣሸቀጥ ንግድ ስራ ላይ የተሰማራ እንደ ግብር ከፋይ በቀን ቅድም ባልኩት ምሳሌ መሰረት የሽያጭ መጠኑ ይወሰናል ተጠናን በል ግብር ከፋዩ ሰጠን የሽያጭ መጠን ግብር አስገቢው መስሪያ ቤት ደራጀው የቀንገቢ ግማሽ ኮሚቴ አለ እነሱ አማካይ ብለው ከፍተኛ አንዳንድ በጣም ከፍተኛ የሚሸጥበት አለ ቀን ሽያጭ ብለን እኛም ስንዝ የቀንገቢ ግማሽ ኮሚቴው ከፍተኛውን ብቻ ይይዙ በጣም ደግሞ ስራ የማይሰራበትም ቀን አለ አማካዩን ነው የሚወስድ አማካዩን ወስዶ ለምን ፍትዊነት ለመጠበቅ ምንም የማይሸጥበት ወይም ትንሽ ሽያጭ ብቻ የሚፈጽምበትም ቀን ስላለ ማለት ነው አማካዩን ተወስዶ ይሄ ግብር ከፋይ የሸቀጥ ነጋዴ የቀን ሽያጩ ይሄን ያል ብር ነው ከተባለ ያቺ ቀን ሽያጭ ሲባዛ መንግስት በወሰነው ለዚህ የሸቀጣሸቀጥ ንግድ ዘርፍ የስራ ቀናት አለ 300 ቀን ድሮ በ29 እስከ 29 በነበረው 365 ቀን ይሰራል ነበር ለምን ሸቀጣ ሸቀጥ ቅዳሜም ውሁድም በባላተም ቀን ይሰራል ተብሎ ይታመን ነበር አሁን ላይ ግን አይ ይሄ ትክክል አይደለም ብሎ መንግስት 365 ቀን ግብር ከፋዮቻችን በግል ምክንያት በማህበራዊ ችግር ምክንያት ምን ላይ ያደርጉ ይችላሉ ላይሰሩ ይችላሉ 365 ቀን ከ365 ቀን ወደ ስንት ወደ 300 ቀን ዘን የቀን ሽያጩ ሲባዛ የስራ ቀናቱ ሸቀጥን ነው ለምሳሌ እየተነጋገርን ያለ ነው በ300 ቀን ይባዛና እንበልና የቀን ሽያጩ ሲባዛ ቀናት ውስጥ ያሉት ማለት ነው መቶ ብር ቢመጣ መቶ ሺህ ብር ሽያጩ ግብር ከፋይ መቶ ሽብር ነው ዓመታዊ ሽያጩ ቢባል ይሄ መቶ ሽብር ላይ ቀጥታ ግብር አይጣል መቶ ሽብሩ ላይ ወጪውን ይዛል መንግስት ወጪውን የሚይዝበት እንደ ሀገር የወጣ የትርፍ መቶ ምጣን ይባላል እነዚህ ግብር ከፈች ሳ መዝገብ የላቸውም መሰረታዊ ፍላጎታቸውንና ንግድ ስራቸው መለየት አይችሉ ስለማይችሉ እንደ ሀገር አቀፍ የወጣ የትርፍ መቶ ምጣኔ የሚባላል ከአምስት ፐርሰንት እስከ ሰላሳ ፐርሰንት ማለት ነው ዘን የዚህ የሸቀጣ ንግድ ዘርፍ የትርፍ መቶ ምጣኔ 14 ፐርሰንት ነው 14 ፐርሰንት ማለት 86 ፐርሰንቱ ማለት ነው ወጪ ማለት ከመቶ ሺ ላይ 86 ሺ ምንድን ነው የዚህ ሸቀጣ ሸቀጥ ግብር ከፋይ ወጪ ነው ማለት ሸቀጡን የገዛበት ቤቱን የተከራየበት ሊሆን ይችላል የዛ ነጋዴ ተቀጥሮ ቢሰራ የሚከፈለው ደሞዝ አለ እና እነዚህን ወጪዎች ሁሉ ግምት ውስጥ ያስገባ መቶ ምጣኔ የምንለው ለዚህ ለሸቀጣሸቀጥ ንግድ ስራ ትርፉ 14 ነው ሲል 14 ሽብሩ ነው ትርፍ ከመቶ ሽብሩ 14 ሽብሩ ብቻ ነው ትርፍ 86 ሽብር ምን ነው ወጪውን ይዟል 14 ሽብሩ ቀጥታ 14 ሽብር ግብር አይከፍል ከ14 ሽብር ላይ ደግሞ ምን አለ አዎ 14ሺ ላይ ደግሞ የመጀመሪያዎቹ 7200 ማለት ነው ምንድናት ከግብር ነጻ አርጌልሃለሁ 7200 ትርፍ ትርፍ ነው እንደ ሀገር ከ ላይ ሙሉዋ ላይ ግብር ለምን አርጋት ንግድን አስፋፋበት አጠናክርበት የተሻለ ደረጃ ድረስበት ብሎ ፈቀደለት በልዩነት ባለችው ማለት በልዩነት ባለችው 6200 ብር ላይ ማለት ነው ላይ ብቻ ምን ግብር ጠይቃለሁ አያችሁ ስለዚህ መቶ ብር ሽያይ ብር ትርፍ እያለ ግብር መደናገጥ የለበትም በተመሳሳይም ትርፍ ብር ነው ሲባል ብር ግብር ነው ማለት የለበትም ይሄን የመሰለ ያለን በዚህ መልኩ ነው እንጂ ትሬት የሚደረገው ዝም ብሎ ቀን ሽያጫችን አምስት ሺህ ነው ሰባት ሺህ ነው ሀያ ሺህ ነው ስለተባለ ሀያ ሺህ ብር ሰላሳ ሺህ ብር ግብር ይመጣል ማለት እንዳልሆነ አደማጭ ተመልካቾቻችንም ግብር ከፋያችንም መረዳት አለበት ይሄን ደግሞ የማስረዳት ኃላፊነት በየደረጃው ያለ ገቢ ተቋሞቻችን ያስረዳሉ ስለዚህ መረጃ የመስጠት ኃላፊነት ግብር ከፋያችን እስካሁን ሲያረግ እንደነበረው ይሄን ድጋፉን አጠናክሮ መቀጠል አለበት ማለት ነው እና ግብሯ እዚህ ግባ እንደ አቅም ለሚበዛበት እሱን ማስተካከል ያለብን በቅሬታም በየግባ የሚቀድም እንዳልኩት የሚታይበት ሁኔታ ይኖራል ማለት ነው ትክክለኛ እና ፍትሀዊ የተጣለበት ደግሞ ያን ግብር የመክፈል ዜግነታዊ ግዴታ አለባቸው የሚል አስተያየት ነው ያለ የቀን ገቢ ግምት ጥናቱ ከኢኮኖሚ እንቅስቃሴው ጋር የሚጣጣም ፍትሀዊ የቀን ገቢ ግምት ለማጥናት በጥናቱ መሰረት ደግሞ የደረጃ ምደባ ለማካሄድ መረጃ ላይ የተመሰረተ የስራ ግብር ለመሰብሰብ ና የክልሉን ገቢ ለማሳደግ እንዲሁም የህዝቡን ተጠቃሚነት በልማቱ ማረጋገጥ በመሆኑ ጥናቱ ከኢኮኖሚ እንቅስቃሴው ጋር የሚጣጣም ፍትሀዊ የቀን ገቢ ግምትን ለማጥናትና በጥናቱ መሰረት ደግሞ የደረጃ መደባ ለማካሄድ መረጃ ላይ የተመሰረተ የስራ ግብር ለመሰብሰብ ና የክልሉን ገቢ ለማሳደግ እንዲሁም የህዝቡን ተጠቃሚነት በልማቱ ማረጋገጥ በመሆኑ ጥናቱ ተጠንቷል ሁለት ዘጠኝ ነው አድማጭ ተመልካቾቻችንም ግልጽ እንዲሆኑ ከአሁን በፊት ያደረግ ነው ስድስት አመት በፊት ነው በ ዘጠኝ ነው እና አብዛኛውን ግብር ከፋያችን ዘጠኝ ላይ ነው የተጠናው እና ከዛ በኋላ ወደ ግብር መረው የገቡ ግብር ከፋዮችም ባለፈው አመትም ድረስ የገቡ ግብር ከፋዮች አሉ ከቅጥጡ ግብሩ በኋላ ወደ ንግድ ስርዓቱ የገቡ እነሱን ያጠናንበትና የምናስከፍልበት ዋጋ አሁን ላይ ያለውን የቃና የአገልግሎት መሸጫ ዋጋ ታሳቢ ያደረገ ጥናት ነው ነገር ግን አብዛኛው ደግሞ 29 የተጠና በመሆኑ ያኔ የነበረው የቃና የአገልግሎት መሸጫ ዋጋ ካሁን ካለው መሸጫ ዋጋ ተመጣጠን አይደለም ስለዚህ ፍትሐዊነትም ለማረጋገጥ ነው አሁን ላይ በቅርብ ጊዜ የገቡ ግብር ከፋዮችን ባለፈው በሎጅ ዘጠኝ የተጠኑትን ግብር ከፋዮችን ፍትዊነቱን ለማስጠበቅ በሚል ነው መንግስት አሁን ቁርጥ ግብር የሚያጠ ነው አንደኛው ዓላማ ይሄ በዜጎች መካከል በግብር ከፋዮች መካከል ፍትዊነትን ለማረጋገጥ ነው ሁለተኛው የህዝቡ የመልማት ፍላጎት በከፍተኛ ሁኔታ እያደገ ነው ይህን ፍላጎቱን በልማት ፋይናንስ ያስፈልጋል ይህን የልማት ፋይናንስ ፍላጎት ደግሞ መንግስት ከየትም የሚያመጠው አይደለም ከዜጎቹ ሰብስቦ ለዜጎቹ ከራስ ወስዶ ለራስ የሚውል ስለሆነ ለነዚህ ሁለት አላማዎች ነው ይሄ ቁርጥ ግብር ጥናት የሚደረገው ግብር ከፋዎችም ደረጃቸውን ለመወሰን ያስችለዋል ማለት ነው ስለዚህ ቁርጥ ግብር ሲባል ይሄ ጥናት አሁን ላይ ተጠንቶ እስከ ሶስት ዓመት የሚቆይ ነው ይሄ ሶስት ዓመት ድረስ ንግዱ ማህበረሰብ የሚተመንለትን ግብር ቅሬታ ካለው የቅሬታ የግባይ ስርዓት አለ የግድ እኛ ባልነው ብቻ ይከፍላል ማለት አይደለም የማይስማማው በስቶብኛል ብሎ ጥያቄ ካለው የቅሬታና የግባይ ስርዓት አለው በዛ ይስተናገዳል ነገር ግን ከተስማማና የሚከፍል ከሆነ እስከ ሶስት ዓመት ይሄ ጥናት ይቀጥላል ማለት ነው ይሄ የሚወሰንበት ግብር ክፍያው ማለት ነው ዘን ያ ማለት ይሄ ግብር ከፋይ ሶስት ዓመት ሙሉ ስለ ግብር ሳያስብ ያችን አንድ 2015 ላይ የሚተመንበትን ብቻ ነው የሚከፍል ንግድ ስራውን ብቻ ያላሳብ እንዲሰራ ነው የምንፈልገው የቁርጥ ግብር ዓላማውም ይሄ ነው ንግዱ ማህበረሰብ ዘንድሮ ስንት ከፍል የሚቀጥሉ ዓመት ስንት ከፍል ሶስተኛ ዓመት ስንት ከፍል ብሎ እንዳይጨነቅ አንዴ የግብር ልኩ ይወሰንለታል ያችን እየሄደ በአመቱ መጨረሻ ላይ ከአምሌ አንድ እስከ አምሌ 30 እንዲከፍል የሚያደረግ ስርዓት ነው ንግዱ ላይ ብቻ ትኩረት አድርጎ እንዲሰራ የሚያደረግ አለማ ያለው ነው ስለዚህ መረጃ ከመስጠት መተባበር ዜግነታዊ ሀላፊነት ነው ያለበት ከራስ ወስዶ ለራስ የሚሰስ ስለሆነ የቁርጥ ግብሩን ዓላማ በደንብ መረዳት አለበት ግብር ከፋዮች በአጋጣሚ ወይም ሆም ብለው ከንግድ ቦታቸው ባይገኙ በክትትል እንደሚጠኑ ና ግብር ከፋዮችም አልተጠናሁም ብለው በማመልከት የዜግነት ግዴታቸውን እንዲወጡ የገቢ ሰብሳቢ መስሪያ ቤቱ አሳስቧል ንግዱ ማህበረሰባችን አከራይ ግብር ከፋዮቻችን እንደዚሁም ድርጅቶች የስራ ግብር መረጃ ወይም የተቀጣሪዎቻቸውን መረጃ በምንጠይቅበት ጊዜ መረጃውን የመስጠት ጥሩ ትብብር እስካሁን መጥተዋል አሁንም ሙሉ እርግጠኞች መረጃ እንደሚሰጡን ማለት ነው ህጉ ስለሚያስገድድ ብቻ ሳይሆን የህግ ተገዥነታችን የህግ ተገዥነቱ ግብር ከፋዮቻችን ከጊዜው ጊዜ እየተሻሻለ ስላለ ማለት ነው ነገር ግን መረጃውን ለመስጠት በተለይ በማህበራዊ ችግር በተለያዩ ችግሮች ከሆኑ በማንኛውም ሰዓት እስከ አንድ ወር የሚቆየ የቁርጥ ግብር ጥናት ስለሆነ በዛ ጊዜ ውስጥ መረጃውን ለመስጠት እንደዚህ የማህበራዊ ችግር ካለባቸው በዛ ጊዜ ውስጥ ለመሰብሰብ እንሞክራለን ነገር ግን አንዳንድ ደግሞ አብዛኛው ህግ ተገዥ ቢሆንም ግብር ከፋያችን አንዳንድ ደግሞ ከህግ ወጣ ብለው መረጃ ለመስጠት ፈቃደኛ የማይሆኑ ከሆነ አንድ የታክስ አስተዳደር አዋጃችን ያስገድዳል የህግ ተጠያቂነት ያስከትላል በግብር ከፋዮቻችን ላይ ማለት ነው ሁለተኛው በዚህ ቁርጥ ግብር ጥናት ወቅት እቃ በማሸሽ እቃ በመደበቅ ወይም ዘግቶ በመጥፋት ሳልጠና ልቀርና ግብር ሳልከፍል የሚሉ በጣት የሚቆጠሩ ግብር ከፋዎች ካሉ እነሱ መልእክታችን ትክክል አይደላችሁም ገቢ ተቋሙ ስራው ይሄ ነው በዚህ ቁርጥ ግብር ጥናት ወቅት ባይገኝ እንኳ በሌላ ጊዜ ገቢ ተቋሙ ያጠናቸዋል ንግድ ስራ ውስጥ ተመልሶ መምጣታቸው ስለማይቀር ከቁርጥ ግብር ጥናት ጊዜ ውጭ ባለ ጊዜ ገቢ ተቋሙ ምን ያደርጋል ተከታትሎ አጥንቶ የግብር ልኩን ይወስናል ማለት ነው ስለዚህ መልእክታችን በቁርጥ ግብር ጥናት ወቅት ድርጅትን መዝጋት ወይም እቃ ማሸሽ መደበቅ ከጥቅሙ ይልቅ ጉዳቱን የሚያመዝን እንዴት ቅድምም ለማለት እንደሞከርኩት ግምት ስለሆነ ግምት ደግሞ ገቢ ተቋሙ ጋር ተወክሎ የሚመጡ የቀን ገቢ ግማሾች ብቻ ከሚገምቱት ግብር ከፋዊም የራሱን ትክክለኛ አቅም አስተያየት ሰጦ ማለት ነው የዛ አማካይ ወስዶ የቀን ሽያ ሲቀመጥ ነው ፍትዊ ግብርና ታክስ መሰብሰብ ቢቻል እንጂ የቀን ገቢ ግማሽ ኮሚቴው ብቻ በሚገምተው የሚመጣ ግብር ግብር ከፋዩ መረዳት አለብን የንግዱ ማህበረሰብ ለትብብር ቀና በመሆንና የሚያስተውሏቸውን ብልሹ አሰራሮች ለገቢ ተቋሙ በመጠቆም ትብብር ማድረግ እንዳለባቸው የገቢ መስሪያ ቤቱ ጠይቋል በቀን ገቢ ጥናት ወቅት ከሚያጋጥሙን ችግሮች መካከል አንዳንድ የህብረተሰብ ክፍሎች ወይም ከቀን ገቢ ግማሽ ኮሚቴ አባላት ሊሆን ይችላል ወይ ገቢ ተቋሙ ወይም ሌሎች ህብረተሰብ ክፍሎች እኔ ያንተን ቀን ገቢ ዝቃረግልሃለሁ እንደዚህ ያረግልሃለሁ የሚሉ ብልሹ አሰራሮች ሲያጋጥሙ በአቅራቢያው ለሚገኝ ገቢ ተቋም ጥቆመ መስጠት አለበት በአካል ሊሆን ይችላል በስልክ ሊሆን ይችላል ወይም ለህግ አካላት ማሳወቅ ይችላል በገቢ ተቋሙ ምናልባት ሊያጠቀኝ ይችላል ምናልባት የጠቆም ሰው ብሎ የሚሰጋም ከሆነ ለጸጥታ አካላት ሪፖርት ማድረግ ይቻላል እንጂ እንዲህ አይነት ብልሹ አሰራር እያየ ዝም ማለት አይጠበቅበትም ግብር ከፋዮቻችንም እስካሁን እንደመጣ ነው እንዲህ አይነት ብልሹ አሰራሮች ሲያጋጥሙ ጥቁማ በመስጠት የህግ ተጠያቂነት እንዲሰፍን የማረግ ልምድ ስላለ ይሄን አጠናክረው እንዲቀጥሉ ነው መልክታቸው ቻችን ቀደም ሲል ወደ እናንተ ስናቀርብላችሁ የቆየ ነው የዛሬው የገቢያችን መሰናዶ እንደተመለከታችሁት እንግዲህ በአጫጭር የገቢ ግብር መረጃዎች ጀምረን ከዛ በኋላ ደግሞ ቁርጥ ግብር ምንድን ነው ስንል ወደ እናንተ አደረስነ ቁርጥ ግብር ጥናት እንግዲህ ከአምስት አመት በላይ ሁኖታል ከተጠና በዚህ አመት ደግሞ የሚፈጸመው አዲሱ ጥናት ይሆናል ይህንን ጥናት ውጤታማ ለማድረግ ነጋዴው መረጃ በመስጠት የንግድ ገቢ ጥናት አጥኚዎች ደግሞ ትክክለኛ ጥናትን በማጥናት ለሀገራችን እንግዲህ የሚበጀውን ግብር ለመክፈል ሁላችንም በትብብር መስራት አለብን የገቢያችን መሰናዶ መልእክት ነው የዚህ ፕሮግራም አዘጋጅና አቅራቢ ሳዲያ አብዲ ነበር በካሜራው ደግሞ ቁምላቸው የኔነህ ነበር ሰላም It's with the... Light.